ይህ አዋዜ ሰበር ነው። ሕግ ሆኖ ከወጣ ወደ ኋላም 10 ዓመት ተመልሶ የሚሠራና ከ5 ሚሊዮን ብር ጀምሮ ያለ ንብረትን ከየት አመጡ? ምንጩ ምንድን ነው? ደረሰኝ አቅርቡ አስረዱ የሚል ቆንጣጭ ረቂቅ ሕግ የተወካዮች ምክር ቤት ፊት መቅረቡ ተሰማ። እንደ ረቂቅ ሕጉ አቃቢ ሕግ ዐይኑን የጣለበትና ለሕግ ያቀረበው ሀብት ምንጩ ምን እንደሆነ በማስረጃ አስረድቶ ነፃ የመውጣት ሸክሙ የተከሳሹ ነው። ንብረቴን ያፈራሁት፣ አዱኛ ያካበትኩት፣ ልጄ፣ ዘመዴ፣ ባሌ፣ አጎቴ ከውጭ በላከልኝ ገንዘብ ነው የሚሉ ከሆነ ገንዘቡን ወደ ኢትዮጵያ ብር የመነዘሩበትን ሕጋዊ የባንክ ቤት ደረሰኝ ያቀርባሉ። ይህ ሊሆን ባልቻለበት ሁኔታ ግን ይላል ሪፖርተር ጋዜጣ በዛሬው ለተሰንበት እትሙ፣ እንደ ምንጩ ያልታወቀ ንብረትነት ይወረሳል። ሪፖርተር የዜናውን ርዕስ ያደረገው ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ የሚል ነው። ይሁንና ምንጩ ያልታወቀ ንብረት ሁሉን አካታች ነው። ሪፖርተር ይህንኑ ከረቂቅ ሕግ ጠቅሶ ሲያብራራ ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ወይም ግለሰቢቷ ያለው ወይም ያላት የንብረት ወይም የኑሮ ደረጃ አሁን ባለበት ወይም አስቀድሞ በነበረበት ሥራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ ጋር የማይመጣጠን ሲሆን የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው ይላል። በዚህም መሠረት አቃቤ ሕግ ይሄ መሆኑን ሲያውቅ ወይም ምክንያታዊ ጥርጣሬ ሲኖረው የፍትሐብሔር ክስ መመስረት ይችላል። ሀብቱ በሕጋዊ መንገድ የተገኘ መሆኑን በማስረጃ ለፍርድ ቤት አሰናድቶ ነፃ መውጣት የተከሳሹ ኃላፊነት ይሆናል። ሸክሙ አለ ረቂቁ የተከሳሹ እንጂ የአቃቤ ሕግ አይሆንም። ረቂቅ አዋጁ ንብረት ማስመለስና መውረስ የሚቻልባቸውን ሁኔታዎች የሚዘረዝሩ አባሪ ሰነዶችንም ይዟል ብሏል ሪፖርተር። ምንጩ ያልታወቀ ሀብት ወይም ንብረት ክስ በሚቀርብበት ጊዜ ረቂቁ ሕግ ሆኖ ከወጣበት ቀንና ዓመተ ምሕረት ወደ ኋላ 10 ዓመት ድረስ ሄዶ መሥራት ይችላል መጠየቅና መክሰስ። በዚህ ኢላማ ውስጥ የሚወድቁ ሀብትና ንብረቶች ከ5 ሚሊዮን ብር ጀምሮ ያሉት ሲሆን አዋጁ ሕግ ሆኖ ከወጣበት ጊዜ ጀምሮ ግን ገደብ የለውም። ማንኛውም ምንጩ ያልታወቀ ቤሳቤስቲ ያስጠይቃል፣ ያስወርሳል። በዚህ ሕግ መሠረት ይህን ሀብትና ንብረት መቼና እንዴት አፈሩት በሚል ክስ ችሎት የቀረበ ተከሳሽ ፍርድ ቤቱን በማስረጃ አሳምኖ ራሱን ነፃ ለማውጣት ያለው ጊዜ 1 ወር ነው። ሆኖም ለአቃቤ ሕግ በሚያቀርበው አቤቱታ እስከ 6 ወር ሊራዘምለት ይችላል ተቀባይነት ካገኘ ጥያቄው። በዚህ ጊዜ ውስጥ የሀብትና የንብረት ምንጩን ሰንዶ በማቅረብ ራሱን ነፃ መውጣት ካልቻለ ይወረሳል። ረቂቅ ሕጉ ሀብትና ንብረትን ተጠያቂ የሚያደርግበትና የሚወርስበት መንገድ 2 አይነት ነው። ፍትሐ ብሔራዊ ብቻ ሳይሆን ወንጀላዊ በሆነ መንገድም ነው። በጥፋተኛነት ላይ ያልተመሠረተ መውረስና በጥፋተኛነት ላይ የተመሠረተ መውረስ ይላቸዋል በሕግ ቋንቋ። ረቂቁ እንደሚያስረዳው ንብረትና ሀብትን አስረዳ አስረጂ የሚል ጥያቄ የቀረበበት ግለሰብ ምላሽ የሚሰጠው የንብረቱን ዝርዝርና የተገኘበትን አግባብ የሚያሳይ መግለጫና ዝርዝር ማስረጃዎችን በማያያዝ በጽሑፍ ነው። ይህን ለማድረግ 1 ወር ጊዜ አለው። ማስረጃዎችም
ሕጋዊ መሆን አለባቸው ይላል ረቂቁ። ረቂቁ በጥፋተኛነት ላይ ያልተመሰረተ መውረስ ምን ማለት እንደሆነ ሲያስረዳ ደግሞ የወንጀል ክስ የጥፋተኛነት ውሳኔ ባይሰጥበትም ከወንጀል ድርጊቱ የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው ማለት ነው ይላል። ንብረቱን ያጣል እንጂ ለቅጣት አይዳረግም። በጥፋተኛነት ላይ የተመሰረተ የንብረት መውረስ ደግሞ ምን እንደሆነ ረቂቅ አዋጁ ላይ ተዘርዝሮ የቀረበ መሆኑን ሪፖርተር ይነግረንና ከእነዚህ ውስጥ አንዱ በወንጀል ድርጊት የተጠረጠረ ወይም የተከሰሰው ሰው ሲሞት ወይም ሲያመልጥና ሲጠፋ ወይም ወንጀል ፈጻሚው ሳይታወቅ ሲቀር ነው ይላል። በተጨማሪም የጥፋተኛነት ውሳኔ ከተሰጠበት የወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ የሚገናኝና በሦስተኛ ወገን ይዞታ ወይም ባለቤትነት ስር የሚገኝ ንብረት ሲሆን በጥፋተኛነት ላይ ያልተመሠረተ የንብረት መውረስ ክስ ሊቀርብ እንደሚችል ረቂቅ አዋጁ ያመለክታል። ረቂቁ በዝርዝር እንዲታይ ለሕግና ፍትሕ ጉዳዮች ቋሚ ኮሚቴ ተመርቷል ብሏል የዛሬ የዕለተ ሰንበት የሪፖርተር ጋዜጣ ዘገባ። ይህ አዋዜ ነው።